ሳንቲቪ ለተጨማሪ ቪዲዮዎች ሰብስክራይብ ያድርጉ። السلام عليكم ورحمه الله وبركاته ودي الف بيسبوچ እንዴት ናችሁ? በባለፈው ዝግጅታችን ስለ ቆንጆ እህታችን ማን ያግባት በሚል ርዕስ ጀምረን ነበር። የሚገርማችሁ ከዛ ወዲያ ብዙ ወንዶች እህቴን እኔ ላግባት ዘመዴን ነው የሚል መልእክት በፌስቡክ በቴክስት አጣደፉ። ምንድነው እንደዚህ ከኔ እጪ ቆንጆ የለችም እንዴ? አንዳንዱማ ያዘውን አጠናክሮም ያስገባው የኔ እህት ለመንጠልጠል ምን የሚሉት ነገር ነው? ደግሞ አንዳንዱ እንዲያበዛው ያው እንደነገርኳችሁ እህቴ ሪሃና ለትዳር ደርሳለች። እቤት ውስጥና ሱቅ ላይ እህቴን ለማግባት የተለያዩ ፕሮፖዛሎች ገብተዋል። ብቻ ሱቃችን በተለያዩ ቁሳቁስ ብቻ ሳይሆን በፕሮፖዛልም ተሞልቷል። ከብዙ ውስጥ ለእናንተ ላሊህ ቤተሰቦች እናንተ ፍርድ እንድትሰጡበት በሚል ለዛሬ አንድ ፕሮፖዛል መርጬላችኋለሁ። እናም ቀጥታ ወደ ፕሮፖዛሉ ይዣችሁ ጓዛለሁ ማለት አነብላችኋለሁ። እንግዲህ ሄድላይኑ መሆኑ ነው የፕሮፖዛሉ ማለት አላማው። ቆንጆን ሪሃና ስለማግባት ግብ። ሪሃና እንደሚታወቀው ቆንጆ መሬት አይንካሽ ሰው አይንካሽ ክፉ አይንካሽ ተብላ ያደገች ልጅ ናት። እኔ እቺ ልጅ ይቅርታ ሪሃናን የምስለች ልጅ እቺ ልጅ በማለቴ በድጋሚ ይቅርታ እንዲደረግልኝ ጠይቃለሁ። ሪሃናን ለማግባት በዋናነት ያስኩት ግብ በተቻለ አቅም ብቻ ሳይሆን ከአቅሜም በላይ ላስደስታት እሷም ቆንጆ ልጆች እንድትወልድልኝ ደስተኛ ቀጥተኛ ቤተሰብ ለመመስረት በማሰብ ነው። አላማዬ ደግሞ ከላይ ከገለጽኩት ባሻገር በኔና በሪሃና የሚወለዱ ልጆች አገር የሚያሳድጉ በተለይ አሁን ያለውን ለውጥ ከመደገፍ አንጻር ለውጥን የሚያስቀጥሉ እንዲሆኑ ሻለሁ። በተለይ የመጀመሪያው ልጄ አሁን ላይ የሚታየው አንዳንድ ሴክተር መስሪያ ቤቶች ያለባቸውን ችግር የሚቀርፍ አገሪቷን ከዶክተር አብይ በተሻለ ሁኔታ የሚመራ ልጅ መውለድ ነው የምፈልገው። እኔና ሪሃና ከተጋባን ይህንን አላማ ለመተግበር አቅተንም። እርግጥ ነው የመጀመሪያው ልጅ እንዴት ወንድ መሆኑን አወቅ ልትሉ ትችላላችሁ። የመጀመሪያው ልጅ ወንድ ባይሆን የሁለተኛ ወንድ ይሆናል። ስለዚህ የመጀመሪያው ልጅ ሴት ከሆነች አፈ ጉባኤ ወይም ምክትል ተቀዳሚ ሚኒስቴር አሊያም እንደ ፍላጎቷ ፓይለት ዶክተር ትሆናለች። ይህንን ስል ከቆንጆዋ ሪሃና ጋር ቢያንስ 10 ልጅ የመውለድ አላማ አንግቤ ነው የምንቀሳቀሰው። የሪሃና ቤተሰቦች እንድትረዱኝ የምፈልገው ሪሃና ከዳራችሁልኝ ሌላ ተጨማሪ ሴት እንደማላገባ በዚሁ ፕሮፖዛሌ ቃል እገባለሁ። ይህንን ያልኩት ያለ ምክንያት አይደለም። ሪሃና ልክ እንደ አራት ሚስት የመሆን ብቃት ስላላት ነው። እኔም ቤተሰብን የምጠይቀው ሪሃናን ካገባው ከመወልዳቸው ልጆች ማለቴ ከአስሩ ውስጥ ወንዶች የሚበዙ ከሆነ ሁለቱ ጎበዝ እግር ኳስ ተጫዋች ሆነው አገርን የሚያስጠሩ እንዲሆኑ ጥረት አደርጋለሁ። ሁለቱ ልጆቼ ላይ አጥብቄ እሰራለሁ። ያሊፍ ቤተሰቦች፣ ለመሆኑ ከዚህ ሰውዬ ፕሮፖዛል ጀርባ ምን ጠረጠራችሁ? የሆነ የድርጅት ሊቀመንበር ወይም የእግር ኳስ አሰልጣኝ ልጅ ብላችሁ ገመታችሁ? ተሳስታችኋል። አረ በፍጹም ተሳስታችኋል። ይህን የጻፈው መሐንዲስ ነው። ይህ መሐንዲስ ከኛ ጎረቤት ባለው መሬት አዲስ ቤት የሚሰራ መሐንዲስ ነው። በአጋጣሚ የሚሰራው ቤት G+3 ነው እና አንድ ጊዜ ሁለተኛውን ፍሎር እየሰሩ ሳለ ይሄ መሐንዲስ በድንገት ወደኛ ግቢ ሲያይ ምታተኛዋን እህቴን ሪሃናን አየ። እናም ፈዘዘ። መፍዘዝ ብቻ አይደለም ደነዘዘ። መደንዘዝ ብቻ አይደለም። ይሄ መሐንዲስ የሚለብሱትን ኮፍያ ስሙን አምጡልኝማ ሄልሜቱን ማለት ነው እኛ ግቢ ለቀቀው። ኮፍያውም እኛ ግቢ ላይ ሲጣል ከቆርቆሮ ጋር ተጋይቶ ቀለል ያለ ፍንዳታ የሚመስል ድምጽ አሰማ። እህቴ ለሁለተኛ ጊዜ ደነገጠች። ቤተሰቡ ደግሞ ለአስረኛ ጊዜ ደነገጠ። ቤተሰቡም የዛ ቀን አስቸኳይ ስብሰባ ተጠርቶ እህታችንን አሁን ላይ ማግባት እንዳለባት ተወሰነ። ምክንያቱም ሁሉም እንደተስማማው ዛሬ የመሐንዲስ ኮፍያ ከጣለ ሌላው ሰራተኛ ወደ ግቢያችን ቦምብ ላለመጣሉና አናጺው ደግሞ ራሱን ወደኛ ግቢ ላለመጣሉ ምንም ዋስትና የለንም። ስለዚህ አሁኑን ማግባት አለባት የሚል ድምዳሜ ላይ ተደረሰ። መሐንዲሱም ከዛ ቀን በኋላ የቤቱን ሥራ አስተጓጎለ። በእርግጥ የመሐንዲሱ ችግር ብቻ ሳይሆን ሰራተኞቹም ቢሆን እህቴን በአጋጣሚ ግቢ ውስጥ ስልክ ስታወራ ካዩት አርማታው በትክክል አይሞላም፣
የሚለስኑትም ሰራተኞች ግድግዳውን እለስናለሁ ይላሉ። ግማሹን ስለሚደፉት የኛ ቤት ጣራና ግድግዳ የተበተነው አሸዋና ሲሚንቶ አንስተኛ ቤት ይሰራል። እናም በህታችን ምክንያት በአሸዋም ተገርፈናል። ግድ የለም ወደ መሐንዲስ ልመለሳችሁ። እናም ይሄ መሐንዲስ ከሁለተኛ ፎቅ እንደምንም ሶስተኛ ፎቅ መስራት ጀመረ። ከፍታው በጨመረ ቁጥር የፍቅሩም ከፍታ ከፍ አለ። በነገሬ ላይ ይሄ በተለምዶ ስለሆነ እንጂ ይሄ ፍቅር አይባልም፣ ፍላጎቱ ነው የሚባለው። እናም ፍላጎቱ ከፍ ላቅ አለ። ስለሱ ምን ያህል ደግሞ ካልን ወደ ፕሮፖዛሉ እንመለስ። ተግዳሮት ይላል። ሪሃና በማግባት ሂደት ውስጥ ሊያጋጥመኝ የሚችሉ ተግዳሮቶችን አስቤያለሁ። ቆንጆ ናት፣ ብዙ ፈላጊ አላት፣ ጨዋ ናት፣ ሳትናገር ማር ካፏ ጠብ የሚል ናት ለማለት አውርቻት አላውቅም። ግን እቺን የመሰለች ልጅ ለማግባት ምን የተሻለ ነገር አለ ልባል እችላለሁ? ይህን ጥያቄ ደግሞ አግባብ ነው። በስራዬ መሐንዲስ ነኝ። የእኛ ስራ ህንፃ ማነጽ ነው። ህንፃ ለማነጽ ደግሞ ጥበብ ያስፈልጋል። ትዳርም ጥበብ ያስፈልገዋል። አንድ ህንፃም ሆነ ቤት ለማቆም መሰረት ያስፈልገዋል። ትዳርም መሰረት ያስፈልገዋል። አንድ ህንፃም ሆነ ቤት ረጅም ጊዜ የሚቆየው በአስተማማኝ መሰረት ላይ ሲጣል ነው። እኔም ዛሬ ላይ ውዷን ሪሃናን ለማግባት የመሰረት ድንጋይ ጥዬ አስመርቄያለሁ። በዚህ መሰረት ድንጋይ ላይ የኛ ትዳርም ይቆማል። ይሄ መሰረት ድንጋይ ሲጣል ሪሃና ራሷ ወይም ከቤተሰቦቻቸው አንዳቸው ባለመገኘታቸው ቢከፋኝም ከጎኔ ከነበሩት ሰራተኞች ጋር በመተጋገዝ የመሰረት ድንጋዩን ጥለናል። በእርግጥ ቤተሰቦቿ ቢገኙ ጥሩ ነበረ። ባለመገኘታቸው ይህንንም እንደ አንድ ተግዳሮት ቆጥሬው የትዳር መሰረታችን በጽናትና በፍጹም ቁርጠኝነት ለማነጽ ተዘጋጅቻለሁ። የመሰረቱ ድንጋይ ላይ እኔና ሪሃና ወደፊት ስንጋባ የሚታነጽ የሚል ጽሑፍ ተጽፎበታል። በተጨማሪም ቀኑም ተጽፏል። በዕለቱም ማለቴ የመሰረት ድንጋዩ ሲጣል ከጎኔ ሰራተኞች የወደፊቱን ብሩህ ተስፋ በማሰብ የአበባ ጉንጉን፣ ሌላው አስቸጋሪው ሰራተኛዬ የጫት ጉንጉን አበረክቶልኛል። አበባ ያበረከቱልኝን በፈገግታና በምስጋና ሲቀበላቸው ጫት ያበረከተልኝን ሱሰኛውን ሰራተኛ አጋጣሚውን ተጠቅሜ ማባረር ይፈልግ ስለነበረ ከሥራ አባርሬዋለሁ። ምክንያቱም ይሄ ወጣት ከሱሰኝነት ባሻገር ለእኔና ለሪሃና ያለውን ንቀት ስላሳየን በዚሁ አጋጣሚ በሪሃና የመጣብኝ ሰው እንደማልታገስ ለማሳወቅ ስለምፈልግ ነው። እርግጥ ነው በሪሃና የተለያዩ ተግዳሮቶች ሊያጋጥሙኝ እንደሚችል አስቤዋለሁ። አንድ ሰው የሚፈልገውን ለማግኘት ተግዳሮቶችን መወጣት አለባቸው ብዬ ስለማስብ ተግዳሮቶችን ለመወጣት በፍጹም ቁርጠኝነትና ደከመኝ ሳልል እስከ መጨረሻው እንደምፋለም ቃል እገባለሁ። ቤተሰቡም በዚህ በኩል እርዳታ እንደሚያደርግልኝ አልጠራጠርም። ውድ የሪሃና ቤተሰቦች፣ ለዛሬ እዚህ ጋር በቃ። የአሊፍ ቤተሰቦች፣ ለሚቀጥለው ሳምንት ከዚሁ እንቀጥላለን። እንዴት ነው ተመቻችሁ? አስተያየታችሁን እጠብቃለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።